كدبرت لموت أسيل راسون سلامات فات يمياس بوصوية الزقاج وندم نقاش أتون دم مجن نور الله ما شنف تف تف ميل باتلين بر لاس راس دست أمت بس الرابط مسرابيتوست مسجون كمي بالو سرات نيوش عن دم نبر دنجت جند برو بقى هولم نجار دبرو من نجار علتم هالو علتم بيشاسيون علموك علبرد هالو لكانس متلات ماند نگرنو سماي تدفابت بزيه تنسا كاسراس دستامتات بوهالا مازاگاتي جمره توات تنستو مسرابيت مهيد موتونه بت كالگا مورد كسلطاني مورد يهال كبدو لان دور يهال ماننم سايك اسا كسو بيتنيا دستاو نايچلو كانوچ بت آمي رزمو بتال مشيتوش بتعمي أتربتال جيزيو آل هيدالو هل جيزيم زاريك أنو سيستالا يلال يامارال يالما قوارت يامارال ما تاسي تنيا يمي منيو نگك دامي بوهونا بلونو سرالا لميهيد كسنيو كارنا كجيب ما ننتفارال لبيلوت سنيو نيلال بفتمت مسرابي توست صحفيوان زاريك انو من دنو يلاتال سانيو تلوالج تنش قويتون دغنا زاريك انو من دنو يلاتال دي قدم تا يكني سانيو بيهن بركو تلوالج من كركر يالج اها يكرسا قدامي ليون سنت كان كارو مالتنو يلاتال تدنكت عليك ايه سو يجي جمام مرونو مالتنو بلا بتر الطاريت ملكتو عليك نگرگن لون دم ماغن قدامي ميونت عيال سنونو قدامي كان كدبتان اس عياوت او يازاقال يامارال اون ميامارال ودقمو يونو نگرن يا وفرا ماروغي تي مسلو تال يدقو كو تال كساچو دباري فيت لماملت كالسين كوان ساياتالك كبيتيو تال نگرگن وریت اندم مهید گرایی گوان سینما گفتو آقارتو یوتال تیاتر گفتو کالتو اونی توی تتن ارتفشال نگر هونو این زازاب بتال اگر کنو ولک کبلو یوتال آرات کلو هیدو گازیت آگل تو مان ببی جمران گنایم جمران زینا مان ببند جمره یاز زاگا یونه یمیو کون تاریک گازیت آلائی صفو بکتات ملک شگوت دکنو یاسن ببوت اندو هونو هونو نو می سمم لیلا دبرت أتون دم ماجن، قادنيو شو ماجن يتأستالو. يسرى بالدروبو شوفيت، كوكوبلستون دينغاي يتلا يسم ميتايساتو. مسرابيتو، غوانتانامو يهونو بتر. يسرى ساتال كوسكيوت أيشانكوال. يكونت أنتال، باند دكيك أوست متوجزي ساتوني ملكتال. كمسرابيت واتومجن، مهيجاي تفوال. يتلا يسميتم على السماء الوال هيوات جوي على براهيون البتال هلوم نگر جري البتال هنوم ماننم ماغنية تايفا لغم سو هلو ياسفر روال دقمو ميست اللوال كساو سيشاش دقمو بچان ينت عفون كفتو لبلاو يدرسال تولو بلو تاكسي تسافرو بيك قبتو لابتوبون كفتو فيلم لما يتي موكرال كاسر دكيك أبلايجن مكت ألايشلون دبرت كنا من عمنو متو أولاولاي فوكي سرال كزيا مازاقاتي جمران يالي ما قوارت مازاقات أهونم مازاقات اندياوم ككربا متات ودي بكانوست بزوك زيكا مازاقاتو يتنسا عفو يسفاي متاي مثلوان
አቶ ወንድማገኝ በምንም ነገር መደሰስ ስላቃተው አንድ ነገር ማድረግ እንዳለበት ተሰማው። ከዚህ አስጨናቂ የድብታ አዘቅት ውስጥ ለመውጣት ራሱን ማጥፋት እንዳለበት አሰበ። ይህን ጊዜ መጠነኛ ደስታ ሽው ሲል ተሰማው። ራሱን ስቃይ በሌለው አኳኋን እንዴት ማጥፋት እንዳለበት አማራጮችን ማየት ጀመረ። ቢላ፣ ገመድ፣ በረኪና። ድንገት ይህም ሐሳብ ደበረው። ራስን በማጥፋት ውስጥ ትርጉም አጣ። በዚያ ላይ እናቱ እርሱ ካልረዳቸው ጎዳና እንደሚወጡ አሰበ። ራሱን የማጥፋት ሐሳቡን ለጊዜው ሰረዘ። መሰረስ ሳይሆን በቃ ደበረው። ራሱን ማጥፋት ራሱ ደበረው። ነገር ግን ራስን አለማጥፋትም ደበረው። ከዚህ ስሜት የሚወጣበትን መንገድ ግን አልታየሃለው። ባንድ ቀዳሜ ስቴዲየም አካባቢ በግዴለሽነት በእግር ሲጓዝ ብዙ ሰዎች በረንዳ ላይ እያውካኩ ድራፍት ሲጠጡ ተመለከተ። ሲያስቀኑ ሁሉም ይስቃሉ። ሁሉም አልደብራቸው። አንድም የደበረው ሰው ከመሃላቸው የለም። ቀናባቸው። ከፍተኛ መንፈሳዊ ቅናት ሰውነቱን ወረረው። እንደነሱ ለመሆን፣ እንደነሱ ለመሳቅ ድራፍት መጠጣት አለብኝ ብሎ ጃምቦ አዘዘ። ሱፐር ጃምቦ አትጨቅጭቀኝ። ከሶስተኛው ጃምቦ በኋላ ወንድማገኝ እጅግ በጣም ጥሩ ስሜት ተሰማው። ከድብታ የመውጫውን ቁልፍ በእጁ እንዳስገባ አልተጠራጠረም። እንደ ሕፃን ልጅ ቦረቀ። በስሱ ያፏጨ ወደ ቤቱ አዘገመ። ጧት ሲነሳ ከተፈጠረ አይቶት የማያውቅ ራስ ምታት ወቀረው። ምን ይሄ ብቻ ዱካክ! ድብታና ድብርት በማህበር ተደራጅተው እላው ላይ ሰፈሩበት። ጩህ ጩህ አለው። አልቅስ አልቅስ አለው። ሆኖም ሁለቱንም ማድረግ አልቻለም። የወንድማገኝን ሁኔታ ይከታተል የነበረ ጓደኛው እንደምንም አግባብቶ የስነ ልቦና ባለሙያ ጋር ወሰደው። ስለ ችግሩ ከባለሙያው ጋር ለተከታታይ ሳምንታት አወጉ። ከድብታ መንጭቀው የሚያወጡ መድኃኒቶችን አዘዘለት። ነገሮች እየተለወጡ መሄድ ጀመሩ። አሁን ከቀድሞ የተሻለ ስሜት አለው። ድብርት ምንድን ነው? ድብርት በማንኛውም ሰው ላይ የሚፈጠር ስሜት ሲሆን መጠኑ ከፍ እያለ ሲሄድ ግን ሐኪም ሊያየው የሚገባ በሽታ ነው። ብዙ ሰዎች ድብርት ስንፍና እንደሆነ ያስባሉ፣ ወይም ደግሞ ድብርትን ከስንፍና ጋር አስተሳስረው ይመለከቱታል። ይህ ግን የተሳሳተ አመለካከት ነው። ታማሚዎቹ ሳይቀሩ ችግሩን የስንፍና ምልክት አድርገው ስለሚያስቡት እንደ በሽታ አይቆጥሩትም። ድብርት ታምም ያለው የሚል ቋንቋ ሰምተን የማናውቀውም ለዚሁ ነው። በምዕራባውያን ዘንድ ይህ የድብርት በሽታ እጅግ እየሰፋና ለአንዳንዶች ሞት፣ ለብዙዎች አደገኛ እጽ ሱስ ውስጥ የመዘፈቅ ምክንያት እየሆነ ይገኛል። አንድ ሰው የቆዘመው በድብርት ውስጥ ተዘፍቆ ነው ወይስ ብዙም ደስተኛ ስላልሆነ ብሎ ለመናገር አስቸጋሪ ነው። እውነታው ግን ሁለቱ ስሜቶች ሁልጊዜም ተመጋጋቢ አለመሆናቸውን ነው። ሰዎች ደስተኛ አይደሉም ማለት ድብታ ውስጥ ተዘፍቀዋል ማለት ላይሆን ይችላል። ድብታ ውስጥ የገባ ሰው ግን ደስተኛ ነው ለማለት ያስቸግራል። ለዚህም ነው ሁለቱ ለይተን በተናጠል ማየት የሚኖርብን። ለመሆኑ ሰዎች ለምን ድብታ ውስጥ ይዘፈቃሉ? አንዳንድ ጊዜ ግልጽ የሆኑ ምክንያቶች ይኖራሉ። ለምሳሌ የሚወዱትን ሰው ማጣት፣ በምጣኔ ሀብት እጥረት አጣብቂኝ ውስጥ መግባት፣ የተመኙትን ነገር አለማግኘት፣ ተስፋ መቁረጥ፣ ተስፋ ማጣት ወዘተ ድብታ ውስጥ ለመዘፈቃችን ሁነኛ ምክንያት ይሆናሉ። የሚገርመው ግን ሁልጊዜም ለድብርት ምክንያት ይኖረዋል ማለት አይደለም። አንዳንድ ጊዜ ያለምንም በቂና ግልጽ ምክንያት፣ ያለምንም ቅድመ ሁኔታ ከፍተኛ ድብርት ውስጥ ራሳችንን ልናገኘው እንችላለን። በእርግጥ ከፍቺ በኋላ፣ ከሥራ መባረር በኋላ፣ ወይም ደግሞ ከወሊድ በኋላ ድብርት ውስጥ መግባት የተለመደ ነው። ነገር ግን ከጥቂት ጊዜ በኋላ ወደ ቀድሞ ጤናችን እንመለሳለን።
ይህ ለሁሉም ሰው አይሰራም በአንድ ምክንያት ድብታ ውስጥ የገቡ ሰዎች በዚያው ሰጥመው የሚቀሩበት ሁኔታ ብዙ ነው ብቻኛ ከሆነን ጓደኞች ከሌሉን ከፍተኛ የሥራ ጫና ካለብን ብዙ ያልተቋጩ ሐሳቦች ካሉብን ወይም ደግሞ በተለያየ ምክንያት ድካምና መጫጫን የሚሰማን ከሆነ የድብታ ዘግት ውስጥ ለመግባት የቀረብን እንሆናለን ጫን ያሉ ህመሞች አልጋሲ ዘውን ከነበረ ለተወሰኑ የማገገሚያ ጊዜያት ድብርት ውስጥ ልንገባ እንችላለን ጉንፋንና ሌሎች ቀላል የሚባሉ በሽታዎችም ለቀላል ድብርት ይዳርጋሉ ሁሉም ሰዎች ድብርት ውስጥ ሊገቡ ይችሉ ይሆናል ነገር ግን አንዳንዶቻችን የበለጠ ድብርት ውስጥ ለመስጠም የቀረብልን ሆን እንችላለን ይህም የሚሆነው በአፈጣጥራችን ምክንያት ወይም ደግሞ በህይወት ተመክሮና በዘመናት ባጎለበት ነው ልምድና ባህሪ የተነሳ ሊሆን ይችላል ሳይንስ እንዳረጋገጠው መጠጥ የሚያዘወትሩ ሰዎች የድብታ አዘቅት ለመውረድ የተመቹ ናቸው ብዙ ጥናቶች ሴቶች ከወንዶች የበለጠ በድብርት በሽታ ይጠቃሉ ይላሉ ወንዶች ድብታ ሲገጥማቸው በመጠጥ በንትርክ ወይም ነውጠኛ በመሆን ከድብታቸው ለመውጣት ይሞክራሉ ይህም የሚሆነው ድብርትን ሴቶች አምነው እንደሚቀበሉት ያል ወንዶች ግን ያን ማድረግ መሸነፍ ወይም እጅ መስጠት ሆኖ ስለሚሰማቸው በተቃራኒው ስሜት ላይ መሆን ከአስር በድብርት ከሚሰቃዩ ሰዎች አንዱ ድንገት በከፍተኛ የደስታ ስሜት ውስጥ የመግባት በሽታ ሊያጋጥመው ይችላል ይህም በሁለት ስሜቶች ጫፍ የመዋለል አባዜ ወይም ባይፖላር ዲስኦርደር ተብሎ ለሚጠራ ሌላ አይነት በሽታ ያጋልጣል ድብታ ስንፍና አይደለም ቀደም ሲል እንደገለጽኩት ድብታ ስንፍና አይደለም እጅግ ብርቱና ታታሪ የሆኑ ሰዎች በከፍተኛ ድብርት ሊሰቃዩ ይችላሉ በአዲስ አበባ ጎዳና የተሰየመላቸው ታታሪ ዊንስተን ቸርችል ለምሳሌ በብዙ አጋጣሚዎች ድብታ ውስጥ ይገቡ እንደነበረ ይነገራል የድብርት በሽታ ምልክቶች ምንድናቸው? አንድን ድርጊት ለመከወን ወኔም አቅምም ጉልበትም ማጣት ማንኛውንም ሥራ ለመስራት ተነሳሽነት መቀነስ ቀደም ሲል ያስደስቱን የነበሩ ነገሮች ትርጉም ማጣት ከንቱና የማረባ ነኝ ብሎ ማሰብ ለጥቃቅን ነገሮች መጨነቅ የተረጋጋ እንቅልፍ ማጣት በጠዋት ቀድሞ መነሳት ወይም ደግሞ በተቃራኒው ካልጋ ለመነሳት መቸገር ከተለመደው በላይ ብዙ ምግብ ያለማቋረጥ አሁንም መብላት ወይም የምግብ ፍላጎት ጨርሶን ማጣት ለጾታዊ ተራክቦ ፍጹም ፍላጎት ማጣት ራስን ስለማጥፋት ደጋግሞ ማሰብና ብሎም እቅድ መንደፍ ወዘተ ናቸው ምን ይበጃል ታዲያ ድብርት ያለበት ሰው ችግሩን ይናገር መፍትሄ አያጣ ከፍተኛ ድብርት የሚሰማው መናገር ያለበት ለሐኪም ብቻ አይደለም ለሚቀርባቸው ጓደኞችና ለቤተሰብ ሁሉ ይህን መናገር ይኖርበታል ድብርትን ከሚያስታግሱ ነገሮች አንዱ ከሰዎች ጋር ስለ ችግሩ ማውራት ነው ለጊዜውም ቢሆን ቀለል ይሎታል ስፖርት መስራት መጀመር ድብርትን ያስታግሳል በጥልቅ ድብታ ምክንያት እንቅልፋቸው የተዛባ ሰዎች የሰውነት እንቅስቃሴ ማድረግ ሲጀምሩ ጥሩ እንቅልፍ መተኛት እንደሚጀምሩ ጥናቶች አረጋግጠዋል ከተቻለ ምግብ አማርጦ መመገብ ጥሩ ነው የሚወዱት ምግብ አብስሎ ወይም የሚወዱት ሬስቶራንት ሄዶ መመገብ ድብርትን ያስታግሳል ድብርትን ለማጥፋት መጠጥ መጠጣት ማለት እሳትን ለማጥፋት ቤንዚን እንደማርከፍከፍ ነው እንቅልፍ እምቢኝ ካለ መፍትሄው እንቅልፍ እምቢ ያለኝ ብሎ አለመብሰልሰል ነው ዘና ብለው ሬዲዮ ይክፈቱ ወይም የሚወዱትን ሙዚቃ ያዳምጡ ወይም ደግሞ መጽሐፍ ያንብቡ አደራ ይህን ሲያደርጉ እንቅልፍ እንዲወስደኝ ብዬ ነው ይህንም አድርገው ብለው አያስቡ እንዲያካሉ ነገር ተበላሸ እንቅልፍ እንዲያሲሉ ከሰማሁት ይቀየመውትና እስከነ ጭራሹ ይጠፋል ለድብርት ያጋለጠውን ጉዳይ የሚያውቁት ከመሰሎት ቁጭ ብለው ይጻፉት አሊያም ለሚወዱት ሰው ይተርኩለት በብዙ መቶ ሚሊዮን የሚቆጠሩ ሰዎች በአለም ላይ ልክ እንደርሶ በድብርት እየተሰቃዩ እንደሆነ ያስቡ አይዞን ብቻውን አይደሉም
ህክምናዎች ባደጉት ሀገራት የድብርት ክሊኒኮች አሉ። በዚያ የርሶን ብሶትና ሮሮ እንዲሁም የድብርቶን ምንጭ ይናዘዛሉ ወይም ያናዝዙታል። ከዚያ ቀለል ይሎታል። ለዚህ አገልግሎት በሰዓት ቆንጠጥ የሚያደርግ ገንዘብ እንዲከፍሉ ይደረጋል። እነዚህ ቴራፒስቶች ችግሩን በታትነው በመልክ ያሳዩታል። ይህ ሂደት ታዲያ ለወራት ሊዘልቅ ይችላል። ሌላው መንገድ ያስተሳሰብ ህክምናን መከታተል ነው። ይህ እንዴት ፈውስ እንደሚሰጡ ማመን ይከብዶታል። ብዙ የተባለለት ይህ አዲስ የህክምና ጥበብ ስራው አስተሳሰቦን ማስተካከል ነው። አስተሳሰቦ ሲስተካከል ነገር ሁሉ ይስተካከላል ብያምናለሁ። ለምሳሌ ለድብርት የዳረጉትን ጉዳይ መዞ በማውጣት ስለ ጉዳዩ ያሉትን አመለካከት እንዲቀይሩ ያደርጋል። እንበልና ከፍተኛ ድብታ ውስጥ የከተቱ ጉዳይ ፍቅረኛው ከሌላ ወንድ ጋር ኮብልላ ቢሆን ስለ እርሷ የሚኖረውን አስተሳሰብ በማከም ጤናውን ይመልስሎታል። ሰው ቢሄድ ሰው ይመጣል ብሎ ማንጎራጎር እንዲጀምሩ ያደርጎታል። ጸረ ድብርት እንክብሎች። ድብርቶ ጥልቀቱ የሲኦል አይነት ከሆነ ወይም ደግሞ ዘለግ ላለ ጊዜ ከቆየ ሐኪሙ ጸረ ድብርት እንክብሎችን ያዝሎታል። እንክብሎቹ የቀድሞ ደስታውን ይመልስሎታል። በዚህን ጊዜ የድብርቶን ምንጭ ገለልተኛ ሆኖ ለማየት የሚችል እድል ይኖሮታል። መድኃኒቶቹን ለመውሰድና ከነርሱ ውጤት ለማግኘት ከሁለት እስከ ሶስት ሳምንት ያስፈልግ ይሆናል። ዋናው ነጥብ በእነዚህ መድኃኒቶች ላይ ጥገኛ ሆኖ ላለመቅረት መጣር ነው። መድኃኒቶቹ እንደ ብዙዎቹ የህክምና መድኃኒቶች ሁሉ የጎንዮሽ ጉዳት አይጠፋቸውም። ለምሳሌ በአንዳንድ ሰዎች ላይ የአፍ መድረቅና የሆድ ድርቀት ያስከትላሉ። መድኃኒቶቹ ለአራት ወራት ወይም ከዚያ በላይ ለሆነ ጊዜ የሚወሰዱ ሊሆኑ ይችላሉ። ያለ ሐኪም ትዕዛዝ ድንገት መድኃኒቱን ማቋረጥ ለከፍተኛ ፍርሃት፣ ለቅዠትና ለተቅማጥ ሊዳርግ ይችላል። የመድኃኒቶቹን ዶዝ እየቀነሱ ከሐኪም ጋር በመመካከር ቀስ በቀስ ማቆም የጎንዮሽ ጉዳቶቹን ለመቀነስ ይረዳል። ምክር ለወዳጅ ዘመድ። በድብርት የሚሰቃይን ሰው መነዝነዝ አይገባም። እርሱ ፊት ብዙ ማውራትም አስፈላጊ አይደለም። ከማውራት ታማሚውን ማዳመጥ የተሻለ ስሜት እንዲሰማው ያደርጋል። ምክር አያብዙበት። ምክርና ጥፊ ለሰጪው ቀላል ስለሆነ ሰዎች ብዙ ምክሮችን አከታትለው ይሰጣሉ። ይህ ታማሚውን ሌላ ጭንቀት ውስጥ ከመክተቱን በላይ ደካማ እንደሆነ እንዲሰማው ያደርገዋል። ስንፍናና ድብርትን ቀላቅለው ለመመልከት አይሞክሩ። ድብርት ሳይንስ ያወቀው በሽታ ነው። መልካም ስሜት ይሰማቸዋል ብለው የሚያስቧቸው ቦታዎችን ይውሰዷቸው። ለምሳሌ ናዳያን የሚጠለሉባቸው ቤቶችን ጎብኝተው ከነርሱ ጋር አውግተው ቢመለሱ ስሜታቸው ፍጹም ሊቀየር ይችላል። አሁንም አይዞ ተጫወት እያሉ አይሟዘዙ። ለታማሚው ይህ አስጨናቂ ስሜትን ይፈጥራል። እርሶ በአንድ ወቅት አስጨናቂ የድብር ስሜት ውስጥ ገብተው እንደነበርና ይህ ችግር የብዙዎች እንደሆነ በመንገር ያበረታቷቸው። ልብ ይበሉ፣ ድብርት የቅንጦት በሽታ አይደለም። ብዙ ሺህ ሰዎች በድብርት የተነሳ ራሳቸውን ያጠፋሉ። በድብታ የሚሰቃይ ወዳጆን ሁልጊዜም ከጎኑ አይለዩት። ውድ የድሬቲዩብ ወዳጆች በጉዳዩ ላይ ያላችሁ አስተያየት ምንድን ነው? እስቲ ተመክሯችሁን አካፍሉን።